ሰላም ሰላም ጋይስ፣ አሁን ማሳያችሁ ቲአርኤክስ በየቀኑ ወደ 50 ቲአርኤክስ የምታገኙበት ነው። ስለዚህ ላይ ሊንኩን አታች ዲስክሪፕሽን ስር አስቀምጥላችኋለሁ። በዛ ቅጣ ትገባላችሁ። አሁን እኔ እየተመዘገቡ አሳያችኋለሁ ማለት ነው። ስለዚህ በጣም ቀላል ነው። ሊንኩን ብቻ ነግታችሁ መግባት ነው ማለት ነው። ኦኬ፣ ፓስወርዳችሁን ኢሜላችሁ ካስገባችሁ በኋላ እዚህ ላይ እዛ ካፕቻ ታደርጓታለች። ችን አያም ኖት ሮቦት ትለዋን ጌት ስታርትድ እንላለን አታች ኦኬ፣ እንደዚህ ነው የሚያመጣላችሁ። አሁን ዜሮ ነው እንትናችን፣ እንደምታዩት ይሄ ዜሮ ነው። እሺ፣ አሁን እንዴት ክሊያም እንደምናደርግ አሳያችኋለሁ። እዚህ ላይ ክሊያም ነው የምትላለች። ሶ እሷን ክሊያም እናደርጋለን። እዚህ ላይ እንደምታዩት 5 10 8 የሚለውን ይህንን ከታች የትኛው ነው 5 መጀመሪያ ኦኬ፣ ይችን እናደርጋለን። ከዛ አሁን ቀጠል ይችን አለዚያ፣ ይሄ ካልገባችሁ ይችን ሪሴት ማድረግ ትችላላችሁ። ይኸው እንደዚህ አድርጋችሁ ሪሴት ማድረግ ትችላላችሁ። ይኸው ቀየረው ማለት ነው። እሺ፣ እዛ ያኖት ሆበት ኮሌክት ዮር ሪዋርድ ኦኬ ቦቱ ትክክል አይደለም ማለት ነው። እሺ አንድ ሁለት አንድ ሲደመር ሁለት ሶስት፣ የመጀመሪያው ሶስት ሁለት ቅነስ አንድ ነው፣ ይሄኛው ይሆናል። ከዛ ሶስት ደመር አራት ሰባት፣ ይሄ እሺ ሞትሮ ሁለት። ከዛ ክሊክ ኮሌክት ዮር ሪዋርድ አያቸው፣ ሁለት ሺ ሁለት መቶ ሺ ኮይን ሰጠኝ ማለት ነው። አያችሁ አይደለ? አሁን ባላንስ ላይ የምናየው ይኸው ቅድም ዜሮ ነበር፣ አሁን እንደዚህ ሰጠኝ ማለት ነው። ሶ እንደዚህ ያደርጋችሁ ይኸው በአንድ ደቂቃ አንድ ደቂቃ ይኸው አሁን ደግሜ እንትን ለማለት 12 ሰከንድ 11 ሰከንድ በአንድ ደቂቃ ልዩነት እንደዚህ ያደርጋችሁ ኮሌክት ማድረግ ትችላላችሁ ጋይስ። ኦኬ አሁን ሶስት ሁለት አንድ አንድ ደግሜ ላሳያችሁ። ይሄ ነው ይሄው አሁን ዙሮ መጣልኝ። አሁንም እንደ ቀድሞ ካብቻ እናደርጋለን። እዚህ ጋር እንደምታዩት ፕሊስ ክሊክ አንቲ። ስለዚህ እነዚህም 005 መጀመሪያ የትኛው ነው? ይሄ ነው። ከዛ ይሄ ነው። እሺ እንዲሁ እዛ ይችን አያም ነው ትሮበት ምትለዋል። ኦኬ ከዛ ኮሌክት የወር ሪዋርድ እንደምታዩት አሁንም 200 ሺህ ሰጠኝ ማለት ነው። እሺ አሁን ይኸው ሰከንድ ይቆጥራል። በእያንዳንድ ደቂቃው እንደዚህ እያደረጋችሁ እየገባችሁ ኮሌክት ማድረግ ትችላላችሁ። አሁን ልግባ እንትኔ ላይ ይኸው እንደምታዩት ይኸው 400 ሺህ ማለት ነው። ኦኬ እንደዚህ እያደረግን ኮሌክት ማድረግ እንችላለን በእያንዳንድ ደቂቃው ማለት ነው። ሊንኩን አታች ዲስክሪፕሽን አስቀምጥላችኋለሁ። ቀጥታ ነግታችሁ መግባት ነው ማለት ነው። እዚህ ጋር ቱፉ ሴት የሚል አለ። ይሄ ዱንታ ኢነርጂ ነው የሚለው። ይሄ አሁን የለንም። እሺ እዛው ሾርት ዋል የሚል አለ። እዚህ ጋር እንደምታዩት በእነዚህ መሰራት ትችላላችሁ። እኔ ግን በዋናነት ይሄኛው ነው ክሊያም ነው የምትለዋል። እኔ ለእናንተ አድቫይዝ ማድረጋችሁ ሎተሪ ያሉ ፔድ አድስ የሚላል እዚህ እንደምታዩት። አሁን እነዚህ እንደምታዩቸው 400 1000 ኮይን ይሰጣቸዋል። አሁን ይህን ወስትሩት ማለት ነው። ይህን 400 እስቲ ለምሳሌ ይህንን ክሊክ እናደርገው። እዚህ ላይ ሰከንድ ይቆጥራል። እንደምታዩት ሰከንድ ይቆጥራል። ይህች ሰከንዱ አካል ላይ ማለት ነው። 5 4 ሶስት እንደዚህ ያለ እስከሚቆጥር ትጠብቁታላችሁ። ሰከንድ 10 ነው ምናምን ሰከንድ ነው ኤኒዌይስ። ስለዚህ እንደዚችን ካፕቻ እናደርጋታለን። ከዛ ቨሪፋይ እንላለን። ይኸው እኬ እዚህ ጋር እንደምታዩት ይኸው 400 ኮይን ሰጠኝ ማለት ነው። እንደምታዩት ይህን ኦኬ ላለሁ። አሁን እንደገኝ ሶስት ስላለኝ በየቀኑ እንደዚህ የገባችው አዶችን እና ቀድም ክሊያም ነው የምትለዋል በየደቂቃው መስራት ነው ማለት ነው። አሁንም ይህን ደግሜ ላሳያችሁ።
እንደም 13 ሰከንድ ትጠብቃላችሁ ላይ ያጥቁ ላይ ማለት ነው። ሰከንድ ይቆጥራል። ያንን ሰከንድ እስከሚቆጥር ትንሽ ጠብቁትና ከዛ እቺን እንደዚህ ታደርጋላችሁ። ያምኑት ሮቦት ሰው መሆናችሁን ለማረጋገጥ ከዛ ቬሪፋይ ትሉታላችሁ። አሁን እዚህ ላይ ትገባላችሁ። ይሄንን እንትና ከዋናው ላይ ኤውዝ ላይ ይሄው 400 ሺህ ሰጠኝ። አሁንም ይሄንን ላጥፋው። እሺ ከዛ ጎለዋለሁ። ሰከንዷን እንጠብቃለን። 10 ሰከንድ ነው የምንጠብቀው ቬሪፋይ እስከሚለን ማለት ነው። ኦኬ ከዛ ይችላል ያምነው ትሮቦት እንላለን ቬሪፋይ። አሁን ዋናው ነው የውስ ገባ ራሱ ይሄው እንደምታዩት ይሄን ሰጠኝ። እሺ አሁን ዳሽቦርድ ላይ ልሂድ ስንት እንዳለ ለማወቅ። ይሄው እንደምታዩት አንድ ሚሊዮን ገባው ማለት ነው። ባንዴ ቅድም አይታችሁታል ዜሮ ነበር ማለት ነው። ስለዚህ በዚህ መንገድ መስራት ይችላልላችሁ ጋይስ። ከዛ ይሄን እንዴት ውዝድሮ ማድረግ እንደምችል ደግሞ እናያለን። አሁንም ክሊያም ልበል ልጨምር፣ ምክንያቱም አንድ ደቂቃ አልፎኛል። ከዛ ፎክስ ታይገር እና ሞንኪ የሚላለ መጀመሪያ ፎክስ የሚለውን ክሊክ እናደርጋለን። ይኸው ይችኛዋን፣ ከዛ ማን ነው ታይገር የሚለውን ይችን፣ ከዛ ሞንኪ መጨረሻው ማለት ነው። ከዛ አያሞት ሮቦት። እሺ ኦኬ። ከዛ ኮሌክት ዮር ሪዋርድ እንላለን ማለት ነው። እንደምታዩት ይኸው ሰጠኝ ማለት ነው። አሁን አንድ ደቂቃ ደግሞ ጠብቄ እንደዚህ። አሁን ፔድ ደግሞ አንድ ሰጠኝ ማለት ነው። እንደምታዩት ይኸው እዚህ ላይ በእንትን ያሳያቸዋል። ፔድ አድስ የሚለው በቁጥር ያሳያቸዋል። አሁን አንድ ስላለኝ ይህንን ደግሞ ያኛው አንድ ደቂቃ እስከሚያልቅ ይህንን ሪዋርድ አደርጋለሁ ማለት ነው። ሰው እንደዚህ ያደርጋችሁ ትሰራላችሁ ጋይስ፣ ምርጥ ነው። እዛ ይችን ያለት ሮቦት ቬሪፋይ ላለሁ እዚያው ከዋናው ላይ ተመልሼ እገባለሁ። ይኸው 400 አሁን ዜሮ ነው። ፔድ አድስ የለኝም። እሺ አሁን ደግሜ እዚህ ላይ ክሊያም ነው የምትለዋ ላይ ድንጋ አንድ ደቂቃ እስካሁን ያልፋል። እሺ 12 ሰከንድ ይቆይ ጠብቅ። እሺ 9 ሰከንድ እንደዚህ ያደረጋችሁ ትሰራላችሁ ጋይስ። ሎተሪ የሚላለ በዚህም መግባት ትችላላችሁ፣ ግን ይህም ሎተሪውን ሞክሬው አላውቅም። በእነዚህ በሁለቶች ከሰራችሁ አሪፍ ነው። እሺ አሁን 9 3 10 9 ማለት 3 ሲደመር 6 ይሄኛው ነው 9 የመጀመሪያው ይሄ። ከዛ 3 1 ሲደመር 2 ይሄንን፣ ከዛ 10 2 ሲደመር 8 10 ከዛ ያምኑት ሮቦት። ኦኬ አሁን ትራፊክ ላይት የሚላለ እሱን ክሊክ ክሊክ አደርጋለሁ። እሺ ኮሌክት ይሄው በየደቂቃው እንደዚህ ኮሌክት እናደርጋለን። ሶ እሺ አሁን ዳሽቦርድ ላይ ልግባ። ይኸውላችሁ እንደምታዩት ወደ 2 ሚሊዮን ገባው ማለት ነው። እንግዲህ ቅድም አይታችሁታል በዜሮ ነው የጀመርኩት። አሁን ስንት እንደሰራው አይታችሁታል። ስንት ዚህ ያርጋችሁ በየቀኑ መስራት ትችላላችሁ ማለት ነው። እስኪ አሁንም እንደገና ደግሜ ልግባ። እስኪ ይኸው አሁንም አልቋል። ከዛ 2 9 ይላል 2 with my dad.